ሰላም ጤና ይስጥልኝ። እንደምናችሁ? ሰላም ዋላችሁ ወይ? ያው ዛሬ እንግዲህ ማለት መስራት የማልፈልገው ቪዲዮ ነው እየሰራ ያለሁት። ተገድጄም አይደለም ግን ህሊናዬ ማለት በቃ ብቻ ለእናቴ ይላታለሁ እሷን ለእናቴ መዘነ ቪዲዮ መስራት አይጠበቅብኝም፣ ግን ያስገደደችኝ ስላለ ነው የምሰራው ማለት ነው። ከመጀመሪያውኑ ስጀምር እናት የሚያስብላት ትልቅ ነገር አለ። እናት ስላረገዘች ብቻ አይደለም እናት የሚያስብላት፣ አርግዛ ስለወለደች አይደለም፣ ምጡ ስለበዛባት አይደለም። ይሄ የሔዋን ግፍ ነው። ስለዚህ ከእግዚአብሔር የምንቀበለው ነገር ነው። ግን እናት የሚያስብላት በፍቅር ስታሳደግ ብቻ ነው። ምክንያቱም ብዙ መሃኖች ራሱ መውለድ የማይችሉ ግን ያልወለዱት ልጅ በፍቅር የሚያሳድጉ የእናትነት ስሜት ያላቸው እናቶች ብዙ ስላሉ ማለት ነው። በአጠቃላይ ማለት ነው ከተናገርሽው ነገር ሲጀምር ሳምሪ በእነዚህ አይነት ምክንያት ነው የወጣችሁ ላልሽው ማለት ነው። እኔ እንኳን አንቺ የተናገርሽውን ቃል መድገም አልፈልግም፣ ምክንያቱም በጣም ባለጌ ቃል ስለሆኑ ማለት ነው። በእነዚህ አይነት ምክንያት ነው የወጣችሁ ላልሽው ማለት ነው። ሲጀምር በእንደሱ አይነት ምክንያት እንዳልወጣው አንቺም ልቦናሽም ህሊናሽም ያውቀዋል። አንቺ ነበርሽ እናትሽ አይደለሁም የምትዩ ገባሽ? ቤት ውስጥ ማለት ነው። አሁን ሚዲያ ላይ ስላወራሹ እግዚአብሔር ይስጥሽ ሁሉ ነገር አውርተሻል፣ ግን ያወራሹ ውሸት ነው። ለዛም ነው ምን ያውም እዚህ ጋር መናገር የፈለኩት ማለት ነው። ሲቀጥል ደግሞ በስድብ ነው ያኖርሽን፣ በስድብ ነው ያኖርሽን አይደለም ምንሽ ያኖርሽን። ስድብ እናት አትሳደብም። ቢች እያለች እናት ለልጇ አትሳደብም። የሌባ ልጅ እያለች እናት ለልጇ አትሳደብም። ድሃ እያለች ደደብ ብቻ በጣም ብዙ ባለጌ የሚባል ቃላቶች እየተናገርሽ ነው የምትሳደቢው ማለት ነው። ያኖርሽንም ያሳደግሽን እንኳን ለማለት ይከብደኛል፣ ምክንያቱም አንተዋወቅም። በአራት ዓመቷ ነው ጥያት የሄድኩላችሁ። በጣም ሳስተሻል። በሶስት ዓመቴ ነው ጥለሽ የሄድሽው ማለት ነው። ምክንያቱም በአራት ዓመት ትንሽ አስብ ማለት አስታውሰሽ ነበር ምን አይነት ፊት እንዳለሽ ምናምን በፎቶ ስለማቅሽ፣ በሶስት ዓመት ነው ጥለሽ የሄድሽው። ስለዚህ በሶስት ዓመት ጥለሽኝ ስለሽ አላስታውስሽም። እና ደግሞ በአጠቃላይ ከአንቺ ጋር የተለያየሁበት ምክንያት ፍቅር ስለሌለ እንጂ ፍቅር ቢኖር ማንም ሰው ከማንም ሰው ጋር አይለያይም። ማንም ሰው ቤቱ ቢሞቅ በፍቅር ቢሞቅ ኖሮ ከገዛ ቤቱ አይወጣም ነበረ። ምክንያቱም ከቤትሽ ስትወጪ መጀመሪያ ራስሽ መቻል አለ፣ ለራስሽ ቤት ማዘጋጀት አለ፣ ለራስሽ ሁሉ ነገር የምትችው አንቺ ነሽ ገባሽ? ለምግብም ሆነ ለሁሉም ነገር ሆነ ለቤት ክራይም ሆነ ለሁሉ ነገር ያ ሁሉ እንዳለ ስለማቅ ለምን ከቤት እወጣለሁ? ማለት ጭንቅላት ያለው ሰው እንዲያስብ ስለፈለግኩ ነው። እና ለወንድ ላልሽ ነገር በጣም ተሳስተሻል። ራስሽ ነሽ ውጪ ያልሽኝ፣ ራስሽ ነሽ ካልወጣችሁ ብለሽ ማለት የተጨቃጨቅ ነው ማለት ነው በዛ ሰዓት። ሲቀጥል ደግሞ እኔ እንደ አባትሽ አይነት ህይወት መኖር እፈልጋለሁ። እኔም እኮ ሰው ነኝ፣ ሴት ነኝ። ሴት ሆነሽ እንዴት አትረጅኝም ያልሽኝ ማታ አልረሳው ማለት ከጭንቅላት አይወጣም። ሴት ሆነሽ እንዴት አትረጅኝም፣ እኔም እኮ ወንድ ያምረኛል። እንደ አባትሽ ካጠገቤ ወንድ አስቀምጬ እንደፈለግኩ መሆን እፈልጋለሁ። ይሄን ደግሞ በአንቺ ቤት ማድረግ አልችልም ብለሽ እንደዛ ጭንቅላቴ እስኪነካ ድረስ የነገርሽኝ ነገር አለ ገባሽ? ይሄን ያህል ውጪ ከቤቴ ማለት ነው። እራስሽ ነሽ ከትምህርት ቤት ስመጣ ለምን ከትምህርት ቤት እንደመጣሽ ለመዝናናት ከምትወጪ ከጓደኞች ጋር ከምትጫወቺ። በነገራችን ላይ ልጅ ተጫውቶ ነው ማደግ ያለበት። አንድ ሁለት ምክንያቱን ከምትጫወቺ ጊዜሽን ከምታባክኝ ለምንድን ነው ስራ ማሰሪው? ትምህርት ቤትም ሂጄ ከትምህርት ቤት መልስ ደግሞ ሳላጠና ወይ ምንም ሳረግ ስራ ልሰራ ማለት ነው። ያ ስራ ደግሞ ለምንድን ነው እንደዚህ ያለችሽ ብትሉኝ ያ ስራ ሰርቼ ብር አምጥቼ ፋሚሊ ለመርዳት። ፋሚሊ ማለት ስላችሁ እሷ እንዳለችው የራሴ የአባቴ ፋሚሊዎች ሳይሆን የራሷ ፋሚሊዎችን ለመርዳት ማለት ነው። እንደዛ ነበረ ሀሳብሽ። ትልቁ የሚያገጫጭ ከኔ ጋር የሚያገጭሽ ብቻ ሳይሆን ከወንድሜ ጋር ያጋጭሽም እሱ ነው። እኔ ሀሳቤ ብር አጠራቅመን ፋሚሊ መርዳት ነበረ አይደለም። ስለዚህ በአጠቃላይ ምንድን ነው መሰለሽ ሰው ከቤት ውስጥ ማለት ነው ፍቅር ካለ አይጠላም። ሰው ከቤት ውስጥ ፍቅር ካለ አይወጣም። እናት ልጇን ማሳደግ የምችለው ጭንቅላቷን መቅረጽ የምችለው በፍቅር እንጂ በህልም አይደለም፣ በመጥፎ ቃላትም አይደለም፣ ዛሬ ሚዲያ ላይ ወጥቶ በመለፍለፍም አይደለም። እኔም መለፍለፍ ስለፈለግኩ አይደለም፣ ግን ህሊናሽን እንድትጠይቂ እንዳስታውስሽ ስለምፈልግ ነው በአጠቃላይ ማለት ነው። እና ራስሽ ነሽ ካልወጣችሁ ብለሽ እሪ ያልሽው እሺ፣ እኔ እንኳን አንቺ እንዳልሽ ቢሆንና በወጣ
ወንድሜ ካንቺ ጋር ሆኖ ዛሬ ይታይ ነበር። የገዛ ባልሽ ካንቺ ጋር ማለት ነጭ ባልሽ ካንቺ ጋር ሆኖ ይታይ ነበር። ጥርግርግ አልተሽ አስወጣሽን ራስሽ ነሽ። ምክንያቱም ለብቻሽ ምን ስለፈለሽ ማለት ነው። ለብቻሽ ነው መኖር ስለፈለሽ። እኔ ደግሞ ላንቺ አዝኝ ላንቺ አስቤ ኦኬ። እናቴ እስከ ዛሬ ለብቻ መሆን መኖር የምትፈልግ ቢሆን ኖሮ ለምንኛ እዚህ ያመጣችን አንድ ጥያቄ እንጠይቀዋለሁ። ሁለት ደግሞ ችግር የለም አሁን ለብቻ መሆን ከፈለሽ ማለት የራስሽን ህይወት መኖር ከፈለሽ ብዬ ነው የወጣሁት። መኖር ትችያለሽ። ገባሽ? እኔም እግዚአብሔር እንዳለልኝ እኖራለሁ እየኖርኩም ነው ታውቂያለሽ። እና ለዛ ነው የወጣሁትም ራስሽ በተናገርሽው ቃል እንጂ ሳምሪ ፈልገው አይደለም። እና ደግሞ ሳምሪ እየሰራች ነው እየተበደለች ነው ፋሚሊ እየረዳች ነው ላልሽው ማለት ነው። እኔ በእርግጥ አንቺ እንዳልሽው ልክ ነሽ። የሺ ብር ተከፋይ ነኝ እየሰራው ፋሚሊን አስተዳድራለሁ ብላለች ላልሽው የሺ ብር ተከፋይ ነኝ ነኝ ምን ችግር አለው? በደንብ ነኝ። ግን እየሰራ አይደለም። 8 ሰዓት እየሰራ አይደለም። እግዚአብሔር ይመስገን 4 ሰዓት ነርስ እየተማርኩ ነርሲንግ እየሰራው ነው የሚከፈለኝ። ለነርሲንግ ደግሞ እንደሚያበላ ታውቂያለሽ። እንኳን እዚህ ሀገር አሜሪካ ሀገር እንኳን ነርሲንግ መማር ማለት ብዙ ብር የሚያበላ ነው። እና ለምን ብሩ እኔ ጋር አልመጣም? ለምን የሳምሪን ህይወት በእጄ ኮንትሮል ማድረግ አቃተኝ ማለት ከሆነ እሱኬ። ግን የኔን ህይወት ኮንትሮል የሚያደርገው ፈጣሪ ነው። እኔ የኔ ህይወት ባንቺ አይደለም የሚመራው፣ በፈጣሪ ኦሬዲ የተጻፈልኝን ህይወት ነው የምኖረው። ገባሽ? ሲቀጥል ደግሞ ማለት ነው እናት የሚባለው ማድረግ የማልሰጥሽ ለምን ተቀልሽ? በአጠቃላይ ፍቅር ስለሌለሽ ነው። የምታምኙ በገንዘብ ነው፣ በቃ በቁሳቁስ ነገር የለም። ምክንያቱም ካፍሽ እያወጣሽ ነው ማለት ካፍሽ እያወጣሽ ነው ነገሩ። ገንዘብ ልኬ እንደዚህ አድርጌ እንደዚህ አድርጌ ገንዘብ ላክሽ ማለት እኮ ፍቅር ላክሽ ማለት አይደለም። እንኳን አንቺ እኮ ማለት ሰው ለማያውቀው ሰው ለተቸገረ ሰው እኮ ገንዘብ ይረዳል አይደል? ገንዘብ ይልካል። እና ምን ልልሽ ፈልጌ ነው ገንዘብ አይደለም የሰው ልጅ የሚያሳድገውም በፍቅር የሚሞላውም። በዛ ላይ ደግሞ ገንዘብ ይላክሽልኝ በስንት አመቴ ነው? በሀያ አመት ያህል ነው ገንዘብ የላኩት የረዳሁት አልሽ። እኔ እንኳን ሀያ አመት አልሞላኝም ሊሞላኝ ነው። ግን አስቢው ከሀገር ወጥተሽ ሌላ ሀገር ደርሰሽ ያው ሁሉ ፕሮሰስ ምንም ሳይቆጠር ሀያ አመት ሙሉ መርዳት ጀመርሽ አንቺ ማለት ነው። እራስሽን ጠይቂው። ሀያ አመት አትበይ፣ ትንሽ ግፋ ቢል ሶስት ሁለት አመት ብትረጂ ነው መርዳት ከጀመርሽ ማለት ነው። ሲቀጥል ስለ አባቴ ለተናገርሽው ነገር ማለት ነው አባቴ ማለት ለእኔ ይሄ ግማሽ አካሌ አባቴ ነው፣ ግማሽ አካሌ ራሴ ነው። አባቴ ለኔ ብዙ ፍቅር የፍቅር አባት ነው። አባቴ ማለት ፍቅር እንዳቂ ያደረገኝ አባቴ ነው፣ ያሳደገኝ እሱ ነው። ስለኔ ህይወት አንቺን ልትናገሪ አትችይም፣ ምክንያቱም አንተዋወቅማ። እኔን የምታውቂኝ በ15 ሊሞላኝ አካባቢ ነው፣ በ14 ነው የመጣሽው፣ በ15 እዚህ ያከበርኩ እና በአጠቃላይ 15 ሊሞላኝ አካባቢ ነው እኔን አንቺን የምታዋወቀው ለማለት ፈልጌ ነው። ስለዚህ አንተዋወቅም፣ ስለማታውቂኝ፣ ስለማላውቅሽ ስለኔ ህይወት ማውራት አትችይም። እኔ ግን ስለራሴ ህይወት ማውራት እችላለሁ። ምክንያቱም ያደግኩት በፍቅር ነው። በፍቅር ነው አባቴ ያሳደገኝ፣ በኩራት ማለት ነው። አባቴ እንዳንቺ መጥፎ ሰው ቢሆን ማለት አንቺ እንዳልሽው መጥፎ ሰው ቢሆን ኖሮ ዛሬ በፍቅር እንደፈለገትም ሀገር አይኖርም ነበር፣ እንደፈለገትም ከተማ አይሄድም ነበር። አባቴ አንቺ እንዳልሽው ሴት ልጅ ከጎዳ ወይም ደግሞ ጎርቶ ቢሆን ኖሮ ዛሬ ሴት ልጅ ታለቅስ ታይ ነበር። ዛሬ ሴት ልጅ አንድ ሴት ልጅ እኔ ጋር መጣ ማለት ነው፣ እዛ በመኖርበት ሰዓት ኢትዮጵያ በመኖርበት ሰዓት እኔ ጋር መጣ ትጠይቀኝ ነበር። ግን አባቴ በጣም ፍቅር ሰው ነው። ስለ አባቴ ማንም ይናገራል፣ ስለ አንቺን ያላወራም። ምክንያቱም ስለ አንቺ የ32 ቀበሌ የአቶ ቪስተር የጎጃም በረንዳ ሰዎች ስለ አንቺ ስለሚያውቁ ማለት ነው፣ ስለ አንቺ እነሱ ያወራሉ። ለእሱ ደግሞ ያደርስሽ፣ እድሜ ይስጥሽ። ሲቀጥል ስለ አባቴ ቤተሰቦች ለተናገርሽው ነገር ማለት ነው በጣም መናገር የምፈልገው ነገር ስለ አባቴ ጠንቋዮች ናቸው ምናምን ነገር ላልሽው ነገር፣ ሲጀመር ጠንቋዮች ከሆኑ እንዴት አንቺ ጠንቋይ ታገቢያለሽ? ከጠንቋይ ፋሚሊ ጋር እንዴት ትቀላቅያለሽ? ራስሽን ጠይቂ። በተናገርሽ ቁጥር ራስሽን ነው የምታሰድደው። ለሰው መጥፎ ተመኘሽ ቁጥር ራስሽ ነው መጥፎ የሚፈጠረውም የሚካሄደውም። ስለዚህ እንዴት ከጠንቋይ ጋር ትገናኛለሽ? የአባቴ ቤተሰቦች ደግሞ ጠንቋዮች አይደሉም፣ ቀንና ማታን እግዚአብሔር የሚያመሰግኑ ናቸው። እና ጠንቋይ ምናምን ሰው መጥፎ ይኸውልሽ፣ የአባቴ እናት ማለት ነው እኔና አንቺ ዛሬ ለመገናኘት ትልቅ መስዋዕትነት የከፈለች ናት። የአባቴ እናት ትልቅ መስዋዕትነት የከፈለች ናት። ለአንቺ ጉዳይ ብላ ስንት ጉዳይ አስጨረሰችልሽ እሷ ናት። ዛሬ ግን እሷን ለመውቀስ ጊዜ አበቃሽ። ጊዜ ደግሞ መልሶ ይከፍልሻል ማለት ነው። ብዙ ነገር ጊዜ ይከፍልሻል። እኔ አይደለሁም ከፍልሽ፣ እኔ አይደለሁም የአንቺን ጥፋት የምናገረው። የአንቺን ጥፋት በራስ ህይወት እያየሽው ነው። እውነት አንቺ ተበዳይ ብትሆኚ እግዚአብሔር ይከፍልሻል። ማርያም ነው የምልሽ፣ እግዚአብሔር
ተበደይን ባንድ ነገር ይክሷል። በጣም የተበደለ ሰው ባንድ ነገር ይክሷል። አንቺ በምንድን ነው የተካሽው? እሱ ብቻ ነገር አንቺ የተካሽው በምንድን ነው? በምንም አልተካሽም። እኛም ካንቺ ጋር አሁንም አይደለንም። ፍቅር ስለሌለ ውጡ ስላልሽ፣ የራሴን ህይወት መኖር ፈልጋለሁ ስላልሽ ወጣን። ስንወጣ ደግሞ የወጣችው በእንደዚህ በእንደዚህ ነው ብለሽ ከቨር ለማድረግ ሞከርሽ። ባይዘው ይሄ የፈጣጣሽ የውሸት ታሪክ በጣም አድናቂሽ ነኝ። የራሽን ታሪክ ስለተናገርሽ ምክንያቱም ተዘዋወረ እንጂ የራሽን ታሪክ ነው የምትናገሪው። በአጠቃላይ ብዙ በተናገርሽ ቁጥር፣ ብዙ ባለጌ ቃላቶች በተናገርሽ ቁጥር፣ መጥፎ በተመኘሽ ቁጥር ያንቺን አስተዳደግ፣ ያንቺን ጸባይ፣ ያንቺን አይምሮ ነው የምታስፈትሽ ማለት ነው። ሲቀጥል ተሰርባለሽ ያልሽው ምንም የተሳደብኩት ነገር የለም። ባይዘው መከርኩሽ እንጂ ምንም አልተሳደብኩም። አባቴ እንደዚህ አይደለም፣ አንቺ የምታወሪው በጠቅላላ ውሸት ነው ማለት ስድብ አይመስለኝም። ለአንቺ ሰላሙን እንዲያወርድልሽ ፍቅሩን እንዲያወርድልሽ መናገር ማለት ስድብ አይመስለኝም። ውሸትሽ እውነት አይደለም ማለት ስድብ አይመስለኝም። እና እኔ ምንም የተሳደብኩሽም ነገር የለም። የምሳደብም ሰውም አይደለሁም። ለመሳደብም አልፈልግም እንጂ ምን አሳደበኝ? ፍቅር እያለ ህይወት በጣም አጭናት። ባይዘው መጥፎ ለሆኑ ሰዎች ብዙ ይኖራሉ እንጂ ህይወት መጥፎ ነገር ተናግሮ መጥፎ ነገር ለማድረግ ፈልጎ ያ ሁሉ ነገር ህይወት መጥፎ ነገር ለማድረግ ባጭሩ በጣም አጨናት። ምክንያቱም ሁላችንም መቼ እንደምንሞት ስለማናውቅ። እኔ እናቴ አንቺ ኦልሬዲ እኮ ተነጋግረናል፣ በፕራይቬት ተነጋግረናል ማለት ነው። ፕራይቬት ውስጥ ሚሴጆች ማለት ነው። እኔ ናቸው እኮ ጉዳዩን ጨርሶ ለምን ለህዝብ እንዳትነጋገሩ ታደርግ ማለት እንደ ለምን ለህዝብ ዋሽ ማለት አንቺ አለማሽ ምንድን ነው? የሳምሪን ጭንቅላት ማበላሸት፣ ሳምሪን ህይወት መበጥበጥ፣ ሳምሪ ጥሩ ደረጃ ላይ እንዳትደርስ ማለት ነው። ይህን ደግሞ ማለት ምክንያቱም እግዚአብሔር አለ በጣም ብዙ ታንቢያሻል። ራስሽ የጣሱ ነገር ነው። ዛሬ ከጠግብ ያሉ ሰው እንዲለ ይሻል ፍቅሬ እንደማይጠና ተናግረሻል። ብዙ ነገር መጥፎ ነገር ተመኝተሻል ማለት ነው። ግን አትትንቢ ሰው መትንበያች ማለት አንቺ መትንበያች ሰውን መትንበያች ምክንያቱም ኦልሬዲ የኔ ህይወት እግዚአብሔር ፊት ተጽፏል። እግዚአብሔር ቃል ሰላሙን ያወረድልሽ፣ በቃ ፍቅሩን ያብዛልሽ። ብቻ ፍቅር ሲሰጥሽ ነው ዋናው ነገር ሁሉ ነገር የሚገባሽ። ሲቀጥል ደግሞ ማለት ነው አይደለም የገዛ ፋሚሊ ልረዳ ይቅርና እግዚአብሔር እስክረዳ ድረስ እንደው ለመርዳቱም አቅሙ ይስጠኝ። ግን አይደለም የገዛ ፋሚሊ ይቅርና የኢትዮጵያ ንድ የተቸገሩትን ብረዳ ለእኔ እኮ መባረክ ነው። ተቀልሻ አንቺ ግን ዛሬ መርዳትን እንደ ኃጢአት እንደ በደል እየቆጠርሽ ነው እየተናገርሽ ያለሽ ማለት ነው። በጣም ለዘንኩብሽ፣ ማርያምን ነው የምልሽ። በጣም እንደዚህ ማሰብ ይህን ያህል ማሰብ ማትቻ አይመስለኝም ነበረ። ሌላ ደግሞ እኔ ተማርኩ ነኝ፣ በጣም እንደዚህ የተማርኩ ነኝ። እሷንም ላስተምራት ብዙ ነገር ከፍቻለሁ። ላልሽው እኔ ነኝ የተማርኩት።
እኔ ነኝ የተማርኩትልሽ እኔ ነኝ የተማርኩልሽ ኮስሞቲክስ እየተማርሽ የስድስት ወር ኮስሞቲክስ እየተማርሽ ማለት ነው እኔ ነበርኩ የቤት ስራሽን እየሰራው አንቺ ወደ ስኩል የምትሄጂው ረሳሹ አብረሽ ነበርኩ ሳጠና የነበረው እኔ ነበርኩ እኮ ያንቺን አውስ ኦፍ ጋባ ያንቺን ወርክ ከክላስ የሚሰጥሽን ሆምወርክ ምሳሪ ነበርኩ እኔ ነኝ በአጠቃላይ ፌስቡክ ላይ ምንጽፊያቸውን ጽፈሽ በአማርኛ ጽፈሽ አስተካክይልኝ የምትይው እኔ ነበርኩ ቪዲዮሽን ኤዲት ማድረገው እኔ ነበርኩ እና በአጠቃላይ የምትፈልጊውን ነገር ማድረገው እኔ ነበርኩ ያ ሁሉ ግን ፍቅሬን ማሳየት ነበረ አንቺ ግን ዛሬ በሌላ ነገር አዟዙረሽ አዟዙረሽ አስተምርሻለሁ አልሽ በአጠቃላይ ሰውን ሰው ማስተማር አይችልም እውቀት የሚሰጠው እግዚአብሔር ነው ኃይልን የሚሰጠው እግዚአብሔር ነው ገባሽ ስለዚህ ሰውን አታስተምርኝም አይደለም አንቺ ቅርና አስተማሪም አታስተምርኝም ምክንያቱም አእምሮ ውስጥ የፈጠረው እውቀት የፈጠረው እግዚአብሔር ስለሆነ ማለት ነው ዛሬም እኮ ትንሽ ጻለ ጅኮ ስለ ዓለም የሚናገር እውቀት ያለው ሰው አለ ግን ያ ሁሉ ከእግዚአብሔር የተባረከ ነገር ሲወርድለት ነው እና እንዳልኩት አንቺ ተበዳይ ብትሆኚ የሚኖረው ዛሬ በአንድ ነገር ክስሽ ነበር እግዚአብሔር ማለት ነው በአንድ ነገር ክስሽ ነበር ግን ተበዳይ አይደለሽም በጣም ውሸት እንደምታወሪም የሚያስታውቀው ለምን ነው ተቀልሽ አንድ ነገር አትፈቻላት ተሳስተሽ ሰው ፍጹም አይደለም በምድር ላይ የምንኖረው ሰዎች በጠቅላላ ፍጹም አይደለም ማለት ሳንፈልገው ራሱ እንሳሳታለን ግን አንቺ አንድ ቀን እንኳን ተሳስተሻል ብለሽ አትሻታቂም አንድ ቀን እንኳን እንደዚህ አድርጌያለሁ ብለሽ አትሻታቂም ሁሌም እንደተበደልሽ ነው ሁሌም እንደበደሉሽ ነው አጉር ሰው ለዚህ ያደረሱሽ አንቺ ግን ትነክሻለሽ የአባቴን እናት ሲጀመር እናቴን አረዳሽም ሳረዳ የአባቷን ፋሚሊ ስረዳና ሳበላ ነበር የኖርኩት ላልሽ ማለት ነው የአባቴን ፋሚሊ ስትረጂ የነበረውና የራስሽን ፋሚሊ ለምን እንዳረዳሽ ምክንያቱም ተናገሪ የራስሽን ፋሚሊ ያረዳሽበት ምክንያት ልጆችሽን አልይዝልሽም ስለተባልሽ ነው አንቺ ዛሬ ይሁን ዲቃላ ብለሽ የምትናገሪው ማለት ነው የራስሽ እንደዛ እንደሆንሽ እያሳየሽ ነው እየተናገርሽ ነው የራስሽ የገዛ እናትሽ እንደዛ አላረግም በአጠቃላይ ልጆችሽን አልይዝልሽም ስላለች የራስሽ የሆነ ቂም ስላለሽ ነው ልጅ እናትሽን ያረዳሽው ገባሽ ስለዚህ እናትሽን ያረዳሽበት ምክንያት ተናገሪ እንጂ ለናቴ ሳል ምንም ነገር ሳላረግ ለነሱ ፋሚሊ ብዙ ነገር አረጋለሁ አትበይ ለኛ ፋሚሊ ብዙ ነገር ምን ያ ምን እንዳረክሽ እንግዲህ ባላቀም ማለት ነው ምን አልባት አንድ ለሶስት አመት ልታረጊ ትችያለሽ ግን እንደነገርኩሽ ብር ስለላክሽ ፍቅር ላክሽ ማለት አይደለም ያኔ እናት የአባቴ እናት ፋሚሊ ያረዳሽበት ምክንያት ልጆችሽን ስለተቀበለችልሽ ነው ከዛም አልፎ እናንቺ ልንገናኝ ትልቁ ምክንያት እሷ ስለሆነች ገባሽ እና በአጠቃላይ ለዚህ ያደረሰሽን አባቴ እናንቺ እንድንገናኝ ትልቁ መንገድ ለሆናችሁ ያባቴን እናት ባቶክሽ በጣም ጥሩ ነው ብዬ ነው ማሰበው ላንቺ ለህይወትሽ ማለት ነው እውነት ተበዳይ ብትሆኝ እግዚአብሔር እንደዚህ አይነት ውስጥ ታጥቶኝም ነበር አንድ ሰው ካጠገብሽ ይሆን ነበር እግዚአብሔር እኮ ኦሬዲ እኮ በህይወትሽ ላይ እኮ መልሱን እየሰጠሽ ነው ለምን ያንን ማየት እንደተሳነሽ ነው የሚገባኝ የማይገባኝ ለምን ያንን የራስሽ የምትኖሪውን ህይወትና ሳምሪ መጥፎ ከሆንኩ ለምን እግዚአብሔር ፍቅር ሰጠኝ ለምን እግዚአብሔር እዚህ ደረጃ ላይ አደረሰኝ አንቺስ ለምን እግዚአብሔር እንደዚህ እንድትሆኚ አረገሽ እናት ሲጀመር የእናትነት ትርጉሙን አታውቂም ስለ እናት ነኝ ከማለት የእናትነቱን ትርጉም አታውቂም ይሄን ነው ባጭሩ የምልሽ ማለት ምክንያቱም እናት ብትሆኚ ሲጀመር እንደዚህ አትሆኚም ነበር እንደዚህ በጣም ብዙ አይነት ስለ ለልጅሽ መጥፎ አትመኝ ነበር በአጠቃላይ ማለት ነው የልጅሽን ላይፍ ለማበላሸት ብዙ አትራመጂ ነበር ዘራ አላስቆጣልኳት ነው ላልሽው ማለት ነው ባሏ ኦሮሞ እንዲሆን ነው የምፈልገው ላልሽው በሌላ ቪዲዮ ላይ ደግሞ ስትመለከቱት ደግሞ አባቷ አማራ ነው ብላለች የገዛ ልጅሽ የአማራ ልጅ ሆነች እንዴት ነው ባሏ ኦሮሞ እንዲሆን የምትመኙ እኔ ባሌ ኩሩ ኢትዮጵያዊ ነው ባሌ ተላችሁ ለወደፊት ባሌ እሷ ዛሬ ነገ ይለያታል ምናምን ነገር ላለችው ማለት ነው እንደፈለግሽ ማለት ትችያለሽ ግን አንድ ነገር ልገርሽ ነገ ቢለየኝ እኔ እንዳንቺ አላለቅስም ነገ ቢለየኝ ወንድ ልጅ በደለኝ ብዬ የማለቅስበት ምንም ምክንያት የለኝም ምክንያቱም ህይወቴ እኔ እንደምመኘው ሳይሆን እግዚአብሔር እንደሚመኝልኝ እግዚአብሔር እንደሚፈቅደው እንዲሆን ስለምፈልግ ነገ ይሄ ሰው ቢለየኝ እግዚአብሔርን የማመሰግንበት ቀን ነው የሚሆነው ለምን እንደው ታውቂያለሽ በእሱ ነው እኔ ከማስበው ይልቅ እሱ ነው የሚያስብልኝ እኔ ጠቅመኛል ብዬ ከምመኘው ነገር ይልቅ እሱ ነው የሚጠቅመኝን የሚያቀልኝ እና ዛሬ ፋኒ በሄድ ወይም ተጣልፈን ብንለያይ መድኃኒዓለም ምንም እግዚአብሔርን ቆሜ የማመሰግንበት ሰዓት ነው ምክንያቱም እግዚአብሔር ወይ ለእኔ ለማይጠቅመኝ ነገር ካጠገቤ ስራ ራክልኝ አመሰግንሃለሁ ለነገ ለአንተ ላዘጋጀህልኝ ምርጥ ነገር ደግሞ ይባስ ለዛ ነገር እንድጓጓ እንድጠብቀው እንዳገኘው
ፊሊንጉን ስለሰጠኝ ስላሳደርክብኝ ስላሳየኝ አመሰግናለሁ ነው እንጂ ምንም ወንድ ልጅ ወደደኝ ምንም ነገር ብዬ አላለቅስም። እና እናት ምን ብትሆን እናት ናት አትበሉ። የእናትም ክፉ አለና ማለት ነው። ስለ እናት ብዙ ያወራል፣ ስለ አባት ግን የሚያወራው አንድ ሰው የለም። እኔ ግን ስለ አባት ያወራለሁ፣ ምክንያቱም አባቴ ፍቅር ሰው ነው። አባቴ ማለት ፍቅርን ያስተማረኝ ሰው ነው። አባቴ ማለት ዘርን ያስቆጣኝ ሰው ፍቅርን ኢቨን እንኳን ስለ አንቺ ህይወት ታሪክ ያልነገረኝ ሰው ነው አባቴ ማለት ነው። ያ ሁሉ መስዋዕትነት ያልተናገረ ሰው ነው አባቴ። ምክንያቱም እንደነገርኩሽ ከሆነ መስዋዕትነት የከፈለ ሰው ብዙ አይናገርም ብዬሻለሁ። ምክንያቱም ብዙ በተናገርሽ ቁጥር ያ የከፈልሽው መስዋዕትነት እንደሚጸጽትሽ እያወቅሽ ከልብሽ እንዳልሆነ እየተናገርሽ ነው። ገባሽ? ግን አባቴም በአጠቃላይ ለእኔ እንደነገርኩ ከሆነ የግማሹ አካሌ አባቴ ነው፣ ግማሹ አካሌ ደግሞ እኔ ነኝ። እና ስለ አባቴ አታውሪ፣ ስለ አባቴ ፋሚሊም ደግሞ አታውሪ። አይገርምሽ? አብሶ ስለ አባቴ እናት አታውሪ። ምክንያቱም የኔና ያንቺ መንገድ እንድንገናኝ እንዲሳካ ያደረገችው የአባቴ እናት ስለሆነች ማለት ነው። ባይገርምሽ ደግሞ ሽማግሌ የምልከውም የአባቴ ቤት ነው፣ የምዳራውም በአባቴ ቤት ነው። ለዛ ደግሞ እድሜ ይስጥሽ። ሌላ ምንም የምመኝልሽ ነገር የለም። ፍቅሩን ያድልሽ። እኔ ለአንቺ የምወቅሰውም ነገር የለም፣ የምሳደበውም ስድብም የለም። አልሳደብኩም ደግሞ ይህን ደግሞ ስድብ ነው በይ። ምክንያቱም ለአንቺ ኖርማል ቃል ራሱ ስድብ ነው። ለምንድን ነው ተቀለሽ? ጭንቅላትሽ ሁሉ በስድብ ስለተወጠረ ኖርማል ቃል እረስተሻል። ኦልሬዲ ኖርማል ቃል የትኛው ቃል እንደሆነ እረስተሻል። ስለዚህ ይሄ ሁሉ ስድብ አይደለም፣ ይሄ ሁሉ ምክር ነው። እና እግዚአብሔር ፍቅሩን ይስጥሽ፣ እግዚአብሔር ሰላሙን ይስጥሽ። እኔ ይሄ የመጨረሻ ቪዲዮ ነው ስላንቺ። ከዚህ በኋላ የፈለግሽውን የውሸት ታሪክ መቀበጣጠር ትችያለሽ፣ ማለት የፈለግሽውን የውሸት ታሪክ መናገር ትችያለሽ። ግን አባቴ እዚህ ሁሉ ደረጃ እንድትደርሽ ያደረገሽ እሱ ነው። ሁሉ ነገር ወርቁን ሽጦ ምን ብሎ ለዚህ ያደረሰሽ እሱ ነው። ሴትም እኮ ወንድ ልጅ ለጥቅም እንደምትቀርበው ሰው እንዳለ ማወቅ አለባችሁ። አሁን ለምሳሌ ሴቶች በአጠቃላይ በወንዶች እንደተበደላችሁ ሁሉ ወንድንም ደግሞ የምትበድል ሴት አለች። ገባችሁ? ለጥቅም ብላ ማለት ነው። እና በአጠቃላይ አንቺ እውነት ነገርኩሽ እኮ እናቴ ብትሆን ያከብርሽ ነበር፣ ዝም እልሽ ነበር። ይፈል ማንንም ሰው ብትወቅሽ ዝም እልሽ ነበር። ግን እናትነት የሚለው ማድረግ ስለማይገባሽ ነው ይህንን ቪዲዮ የሰራሁልሽ ማለት ነው። አንቺንም አራት አምስት ዓመት ስላወቅኩሽ በጣም ደስ ብሎኛል። ምክንያቱም ከአንቺ በጣም ብዙ ነገር ተምሬያለሁ። እንድጠነክር አድርገሽኛል። ህይወቴ ሰክሰስፉል እንዲሆን አድርገሽዋል። ሰክሰስፉል ያልኩሽ ማለት ነው አንቺ ለተመኘሽልኝ ነገር ሳምሪ፣ ከዚህ አይነት ላይፍ በቀር ሌላ ምንም አታረግም። እንደናቅሽኝ የናቃ ሰው በአጠቃላይ ይናቃል። እና እንደናቅሽኝ ማለት ነው ብዙ ሰክሰስፉል እያፈጣጠንሽ ነው። እና በአጠቃላይ እግዚአብሔር ሰላም ይስጥሽ። ከላይሽ ያለውን የመጥፎ የሰይጣን አስተሳሰብ በአጠቃላይ እግዚአብሔር እሱ ያርቅልሽ፣ ሰላሙን ያወርድልሽ፣ በፍቅር እንድትኖሪ መልካሙን እመኝልሻለሁ። እኔ ሳምሪ ከዚህ በኋላ ስለ አንቺ ምንም የምናገረው ነገር የለኝም። እና ስለ ራስሽ ህይወት በጣም አስታውሽ፣ ስለ ሰው ህይወት ከመናገርሽ በፊት ማለት ነው። ሰላሙን ያብዛላችሁ። እንደፈለጋችሁ መውቀስ ትችላላችሁ፣ መሳደብ ትችላላችሁ። እናት እኮ ምንም እናት ናት ማለት ትችላላችሁ። ግን የእናት መጥፎ አለው እኮ እናቴ። የአባት ጥሩ ነው፣ የእናት መጥፎም አለው። እናት በወለደ ብቻ አይደለም፣ ባወጣ ብቻ አይደለም፣ ባሳደገም ነው። ምክንያቱም ብዙ መሀኖች አሉ። እነሱ ምን ልትሏቸው ነው? እንዲህ ያልወለድሽው ልጅ ግን ሆኖም በፍቅር ያሳደግሽው ልጅ እንዴት ነው እናትነት ማድረግ የሚገባሽ ልትሉ ነው? አይዱ ነው ሱል ኮሽን ማርክ ለእናንተ ነው ጥያቄ የሚጠይቀው ማለት ነው። በአጠቃላይ ከዚህ በኋላ ስለ አንቺ ቪዲዮ መስራት አልፈልግም። ከዚህ በኋላ ለምትናገሪው ነገር በአጠቃላይ ማለት ነው የፈለገ ነገር ቢሆን መልስ አልሰጥሽም። ምክንያቱም ከአ እስከ ፈ ውሸት ነው እና ባይ